ለሶማሌ ፌዴራል መንግስት ግን በጣም ትልቅ አቅም ነው ይሄ የሚሆነው የሶማሌላንድ ፕሬዚዳንት እና የሶማሌ ፌዴራል መንግስት ፕሬዚዳንት ጅቡቲ ላይ ተገናኝተው መክረዋላል ከኢትዮጵያ ጋር ምን አፋተተው? እዛው ሶማሌላንድ አለለታል ጅቡቲ ኮ ኪራ ይጨምራለሁ ብላ ፍትቻ ነበራለሁ ከኢትዮጵያ መንግስት ጋር ምርቶች ወደ ውጭ ለመላክም ከውጭም ወደ ውስጥ ለማስገባት በሌላ ሀገር ፍተሻ በሌላ ሀገር ቁጥጥር ከሆን ችግር አለው ማዕቀብ ከተጣለብህ የጦር መሳሪያ ይዘህ በምትመጣበት ሀገር ወደብ የምትመጣ ከሆነ የሀገርም ይቀጣል ሌላኛው የባህር በር መኖር ጥቅም በባህር ውስጥ ያለ ሀብት የመጠቀም እድል ይኖራል አሁን የኢትዮጵያ አየር መንገድ ለምሳሌ የሶማሌ ላንድ ድርሻ ቢሰጠው ሊከስር ይችላል ብሎ ሲከራከር ተሰማለ በተለይ ደግሞ አንዳንድ ሰዎች የዚህ የወደብ ጉዳይ በተለይ ደግሞ መንግስት የውስጥ ችግሩን ስላልፈታ መፍትሄ ለመስጠት ወይም ደግሞ ህዝቡን የውስጥ ጉዳዩን አንድ ለማድረግ ህዝቡንም አንድ ለማድረግ የሚወስደው እርምጃ ሊሆን ይችላል የመንግስት አቋም ወይም ደግሞ ስትራቴጂ ነው ብለው የሚያስቡ ሰዎች አሉ የህዝብ ድጋፍ እየቀነሰ ሲሄድ ወይም የተለያዩ ተቃዋሚ ኃይሎች አነሳስተው መንግስት ላይ ጫና የሚፈጥሩበት አጋጣሚ ሲኖር ያን የውስጥ አጀንዳ ትንሽ ለማስተንፈስ ወደ ውጭ ለማድረግ ጥረት ያደርጋሉ ኤርትራና በኢትዮጵያ መካከል የቀይ ባህር አጀንዳ ተነስተው የኢትዮጵያ መንግስት መግለጫ ሲሰጥእና ሚዲያዎችም ሲያራግቡት የኤርትራ ተቃዋሚዎች ጉዳዩን እንዳረገቡት ታዝበናል ዶክተር እንደውም አሁን ከካነሱስ አንጻር በተለይ ደግሞ የማህበራዊ ሚዲያው ላይ የሚነሱ ሀሳቦች እንዲሁም ደግሞ ትንታኖች የሚሰጡ የተለያዩ ሀሳቦችን እናያለን ነው በተለይ ደግሞ አንዳንድ ሰዎች የዚህ የወደብ ጉዳይ በተለይ ደግሞ መንግስት የውስጥ ችግሩን ቅድም ሲያነሱት ነበር እና የውስጥ ችግሩን ስላልፈታ መፍትሄ ለመስጠት ወይም ደግሞ ህዝቡን የውስጥ ጉዳዩን አንድ ለማድረግ ህዝቡንም አንድ ለማድረግ የሚወስደው እርምጃ ሊሆን ይችላል የመንግስት አቋም ወይም ደግሞ ስትራቴጂ ነው ብለው የሚያስቡ ሰዎች አሉ አንድ ይሄ ነው ምናልባት በዚህ ጉዳይ ላይ እርስ ቅድምም ሲያነሱ ነበርና የተወሰነ ሀሳብ ካሉት እሱ ላይ ይጨምራል ምናልባት ሌላኛው ጥያቄ ምናልባት የዚህ ወደቡ ጉዳይ ከበርበራ ጉዳይ የበርበራ ወደብ ባይኖር ምናልባት መንግስት ሌላ አማራጭም ሊኖረው ይችላል እና እንደው በዚህ ጉዳይ ላይሆንም ሊሆንም ስለሚችል ምን ይላሉ እንደ ዶክተር የመጀመሪያው እንግዲህ መንግስታት እንዳልከው ውስጥ ውጥረት ሲነግስ የህዝብ ድጋፍ እየቀነሰ ሲሄድ ወይም የተለያዩ ተቃዋሚ ኃይሎች አነሳስተው መንግስት ላይ ጫና የሚፈጥሩበት አጋጣሚ ሲኖር ያን የውስጥ አጀንዳ ትንሽ ለማስተንፈስ ወደ ውጭ ለማድረግ ጥረት ያደርጋሉ ይሄ ጥሩ ምሳሌ አሁን የቅርቡን መውሰድ ትችላል ለምሳሌ በኢትዮጵያ መንግስትና በኤርትራ መንግስት መካከል በተወሰነ እንደ ውጥረት ነበር አለ ወይም እንደዛ አለ ብለን ልንገምት እንችላለን የኤርትራ መንግስት አሁን ይሄን በአግባቡ ሊጠቀምበት ይችላል ነው እየገምታለሁ ለምን በተለይ ዲያስፖራው የኤርትራ ዲያስፖራ በኤርትራ መንግስት ላይ ተቃውሞውን በጣም አጠንክሮ ያነሳ ነበረ በአውሮፓ እና በአሜሪካ በተለያዩ ሀገራት የነበራቸው ፌስቲቫል የገቢ ማሰባሰብ ስራን የሚያደናቅፉ ተቃዋሚዎች ነበሩ እንደወትሮ እንዲሁ በሰላማዊ መንገድ በዝምታ አልታለፈም ያ ተቃውሞ የጠነከረ ሲሄድ እስራኤል ላይ እንደውም በጣም ጠንክር ያለነበር ጀርመን ላይ በተለይ እንደዚሁ ከፖሊስ ጋር ሁሉ ያደረጉት ግጭት ነበረ ያ ያ ነገር በኋላ በኤርትራና በኢትዮጵያ መካከል የቀይ ባህር አጀንዳ ተነስቶ የኢትዮጵያ መንግስት መግለጫ ሲሰጥና ሚዲያዎችም ሲያራግቡት የኤርትራ ተቃዋሚዎች ጉዳዩን እንዳረገቡት ታዝበናል ባህላዊነታችን እንታገላል እንደዚህ እናደርጋለ ምናም ሲሉ የኤርትራ መንግስት ባለስልጣናት በተለያየ መልኩ በሚዲያ ሲገልጹ ሰምተናል በዛ ምክንያት የተወሰነ ረገብ እንዳለላቸው መገመት ይችላለ የውስጡም ተቃውሞ ሊሆን የውጭው የተቃውሞ ሁኔታ የተወሰነ የለዝብና የደጋፊ ቁጥር እየጨመረ ይሄዳል በኢትዮጵያ መንግስት በኩል እንደዚህ የቀይ ባህር አጀንዳ ሲነሳ በጣም ብዙ ሰው ሲቃወም የነበረ ሳይቀር ድጋፉን በተለያየ መልኩ ሲገልጽ ሰምተናል የአንድ መገለጫ ተደርጎ ሊወሰድ ይችላል የአሁኑም ከሶማሌ ላንድ ጋር ተያይዞ በበርበራ ወደብ የመጠቀም ስምነት ሲደረስ የኛው እንግዲህ ዝም ብሎ አጀንዳ አይደለም ወደ ተጨባጭ ስምነት ወደ ፊርማ የደረሰ የቀረበ መሬት ሊወርድ ትንሽ የቀረው አይነት ስምምነት ነው ስለዚህ እንዲሁ እና የህዝቡን አንድነት ከማምጣት ያለፈ ነው ማለት ነው ወደ ተጨባጭ ጥቅም ሊያስገኝ የሚችል እንቅስቃሴ ተጀምሯል። ስለዚህ ለሁለቱም ሊያገለግል ይችላል ተጨባጭ እርምጃ ወስዶ ጥቅም የሚያስገኝ በትክክል የህዝቡን አንድነት በተወሰነ ለማምጣት የሚያስችል ሆኖ ሊያገለግል ይችላል አጀንዳው ለሶማሌ ፌዴራል መንግስት ግን በጣም ትልቅ አቅም ነው ይሄ የሚሆነው ለምን ብትል ድሮም እኮ ቢሆን ሶማሌላንድ እኮ ከሶማሌ ፌዴራል መንግስት ስር አልነበረች ወይም የሚያስተዳድራት በእሱ የሚያዛት እና በእሱ ቁጥጥር ስር የሆነች አልነበረችው ያቃን እኮ ይሄ እንደውም እኮ ከዚህ ስምነት በፊት የሶማሌላንድ ፕሬዚዳንት እና የሶማሌ ፌራል መንግስት ፕሬዚዳንት ጅቡቲ ላይ ተገናኝተው መክረዋላ እንደ ሁለት ሀገሩ ነው እንዲሁም ምንድነው የነበራቸው የውይይት ሂደት በኮንፌዴሬሽን እንገናኝ ኮንፌዴሬሽን ማለት ደግሞ የተለያየ ሀገር ሆነህ ለተወሰነ ጥቅም የምትገናኝበት ነው ያ ማለት ለዓላዊ ስልጣን ይዘህ ለዓላዊ ሀገር ሆነህ ለተጨማሪ ጥቅም ለጋራ ለምሳሌ የጋራ መከላከያ ለማድረግ ሊሆን ይችላል ወይም የኢኮኖሚ ነፃ ቀጠና ለመፍጠር ሊሆን ይችላል እንዲህ አይነት በመለስተኛ ጉዳዮች ወይም በተወሰኑ ጉዳዮች ላይ የምትመሰርተው ግንኙነት ነው የተሟላ ፌዴሬሽን ካልሆነ ዝም ፌዴሬሽን ካልሆነ በስተቀር እንደ አንድ ላላ ያጎር ሊታዩ አይችሉም ስለዚህ ሲደራደሩ የነበረው በጅቡቲ ፕሬዚዳንት አደራዳሪነት ሲነጋገሩ የነበሩት እኮ ግንኙነታችን በኮንፌዴሬሽን ይሁን ወይስ በፌዴሬሽን የሚል አይነት ነገር ነበራል ምን ማለት ነው ይሄ እዛው እንዳለኮ በተወሰነ እውቅና የመስጠት ነገር አለ ማለት ነው የራሱ የሶማሌ ፌዴራል መንግስት ያንተ ሀሳቢ አድርጎ ነው ከሶማሌላንድ ፕሬዚዳንት ጋር ንግግር ሲያደርጎ የነበሩት አንድ ይሄ ግምት ውስጥ መግባት አለበት ስለዚህ የማይቆጣጠረውን ግዛት የማይቆጣጠረውን ህዝብ ራሱን ችሎ እየመራ ራሱን ችሎ እያስተዳደረ ራሱን ችሎ እየኖረ ያለን ህዝብ አሁን ከኢትዮጵያ መንግስት እውቅና ሊያገኝ ነው የሚል ስጋት ይዞ ለኋላው የተደፈረ እንደዚህ ሆነ ምናም የሚለው እዛ ላለ ለሚደናገር እና የዋህ ለሆነ ቀና ለሆነ ህዝብ ሊሰራ ይችላል በሱ ዙሪያ ሊሰለፍ ይችላል ነገር ግን እስካሁን የት ነበርክ የሚል ጥያቄ ማንሳት አንድ ነገር ነው ሁለተኛ ከኢትዮጵያ ጋር ምን አፋጠተው እዛው ሶማሌላንድ አለለታል ስለዚህ የሶማሌላንድ የኔ ግዛት ነው ለላይ ግዛቴ ነው ካለ ሶማሌላንድን ነው ሄዶ መቆጣጠርና ማስከበር ያለበት የኢትዮጵያ መንግስት ዝም ብሎ አይደለም ከምንም ከባዶ ተነስቶ አይደለም እውቅና ከሰጠ ወይም ሰጣለሁ ካለ ያን እንትን አይቶ ነው ባለፉት 3 33 ዓመታት የነበረውን ትራክ ሪከርድ አይቶ ነው የነበረውን ግንኙነት አይቶ ነው ከሌሎች ሀገራት ጋር ያላት ግንኙነት ኢኮኖሚያዊ ሊሆን ይችላል ዲፕሎማሲያዊ ፖለቲካዊ ሊሆን ይችላል እነዚህ ሁሉ ግምት ውስጥ መግባት መቻል አለባቸው እና በሱ መልክ ካልታየ በስተቀር እንዲሁ ዝም ብሎ ብድቅ እያሉ የሀገር ውስጡን ችግር ለማለዘብ እና አንድነትን ለማጠናከር እየተባለ የሆነ ያልሆነ አጀንዳ ማንሳት ያስቸግራል ከዛ ውጭ ግን ለኢትዮጵያ እኮ በርበራ ወደብ ብቸኛ ነው ማለት አለ አሉ አማራጮች አሏት ኢትዮጵያ አማራጮቿ ግን ጥቅም ላይ ሊሆኑ የሚችሉት በእነዚያ ጎረቤት ሀገራት መንግስታት መልካም ፍቃድ ቀናነት ላይ የተመሰረተ ይሆናል ከሁሉም በላይ ለምሳሌ ኤርትራ መንግስት ቀና ቢሆን ከኢትዮጵያ ጋር ጥሩ መልካም ግንኙነት ቢኖረው ኖረው እሱ ራሱን ተጠቅሞ የኢትዮጵያንም የሚጠቅም አይነት ውሳኔ ቢወስን ኖረው አሰብ ይቀርበናናል ምጽዋ ይቀርባን ሌላው ቀርቶ ምክንያቱም ምጽዋን የምጽዋን ወደ መካየህ ለትግራይና ለምዕራብ አማራ ለጎንደር እና ጎጃም ጨምሮ በተለይ በአብዛኛው ግን ለጎንደር እና ለትግራይ በጣም ቅርብ ነው ስለዚህ ለዛ የሚሆን ሽቀት ወይም ለዛ የሚሆን አቅርቦት በዛ በኩል ሊመጣ አይችል ነበረ አሰብ ለማዕከላዊ ኢትዮጵያ በጣም ቅርብ ነው ይህን ግምት ውስጥ ማስገባት ይቻል ለአፋር ለአማራ ክልል አብዛኛው አካባቢ እና ለሸዋ እንደዚህ ጭምር ታሳቢ ይደረጋል ጅቡቲ በአብዛኛው ለምስራቅ ኢትዮጵያ በጣም ቅርብ ነው ለማዕከላዊ ኢትዮጵያም መተጋገዝ ይችላሉ ስለዚህ ኤርትራም ላይ መጠቀም ትችላለህ ወደብ ጅቡቲም ላይ የተጠቀምን ነው ሱዳንም እኮ ፖርት ሱዳንን መጠቀም ጀምረን ነበር ነዳጅ የመሳሰሉት በማምጣት ሌሎችም ነገሮች ከዛም አልፎ ኬንያም ጭምር የኬንያ ወደቦችን ጭምር እኮ ኢትዮጵያ ለመጠቀም የሆነ የጀመረችው ነገር ነበር ለሞ ወደብ ነው ማንም እሱን በማልማት በማስፋት የደቡብ ኢትዮጵያ አካባቢ በኬንያ የሚዋሰኑ የኦሮሚያ የሶማሊያ የደቡብ ኢትዮጵያ ክልል የሚባሉ አካባቢዎችን የሚሸፍን እኮ ቅርበት አለው ከኬንያ ጋር በሚኖር ግንኙነት ከኬንያ ወደብን መጠቀም ትችላለ ነገር ግን ከዛ ያለፈ ግንኙነት መኖር መቻል አለበት ዝም ብሎ ተራ የወደብ ግንኙነት ብቻ መሆን የለበትም ለኢትዮጵያ የሚያስፈልጋት አሁን በጣም ሰው መገንዘብም ያለበት የባህር በር ነው ሲባል ምን ማለት ነው ከባህር በር ጥቅሞች አንዱ ወደብ ነው ራሷ የምትቆጣጠረው ራሷ በሀላፍነት የምትመራው ራሷ የምታለማው ወደብ ቢኖር ጥሩ ነው አለዛ እንደዛ ካልሆነ በማንኛውም ጊዜ ኪራይ እየጨመረው ባለፈው ጅቡቲ ኮ ኪራ ብላ ፍትቻ ነበራለ ከኢትዮጵያ መንግስት ጋር እንደዚህ ነገር ሌሎች መሰናክሎች የሚፈጠሩበት ሁኔታ አለ ሁለተኛ ወደቡን ስትጠቀም ለምሳሌ ኤክስፖርትም ለማድረግ ኢምፖርትም ለማድረግ ወይም ምርቶች ወደ ውጭ ለመላክም ከውጭም ወደ ውስጥ ለማስገባት በሌላ ሀገር ፍተሻ በሌላ ሀገር ቁጥጥር ከሆን ክችግር አለው ሰ አንዳንድ በጣም ትፈልጋቸው ነገሮች እንዳይወጡ ሊያዘገዩብህ ይችላሉ ወይም እንዳይገቡ ሊከለክሉ ይችላሉ ከአንተ ቁጥጥሮች ነ ሰው ከዚህ ነፃ የሚያደርግ ራሱ የኢትዮጵያ መንግስት የህግ አስከባሪ አካላት የኢትዮጵያ መንግስት የተለያዩ አደረጃጀቶች ና ተቋማት የሚቆጣጠሩት ከሆነ ወደቡ በጣም የተሳለጠ አስተማማኝ ይሆናል ማለት ነው የጦር መሳሪያ ለምሳሌ ለማስገባት ብትፈልግ ያቺ የተከራዩ ወደብ ሀገር የጦር መሳሪያ እንዳይገባ ልትከለክል ትችላለች ወይም የተለያዩ ሀገሮች ጋር በመነጋገር ማዕቀብ ሊጣል ይችላል ማዕቀብ ከተጣለብህ የጦር መሳሪያ ዘህ በምትመጣበት ሀገር ወደ በምትመጣ ከሆነ የሀገርም ይቀጣል ያን ህግ ለማክበር ሲል ማለት ነው ይህን ሁሉ ነው ማሰብ ያለብን አንድ ሁለተኛው የባህር በር መኖር አለበት ሲባል ለቀጠናው የሆነ የጸጥታ የደህንነት ጉዳይም ጭምር አለበት ለምሳሌ የባህር በር ካለህ የባህር ኃይል ይኖርሃል ማለት ነው የባህር ኃይል አለህ ማለት በዚ አካባቢ ያለውን የጸጥታ ሁኔታ ይቆጣጠራል የደህንነት ስጋት ይቀንስልሃል ኢትዮጵያ ደግሞ ትላልቅ መርከቦች አሏት ኮመርሻል የሆኑ መርከቦች ወይም የንግድ መርከቦች አሏት። እነዚህ የንግድ መርከቦች በዚህ በቀ የባህርና በህንዱቅያኖስ አካባቢ በስፋት ይንቀሳቀሳሉ ወይም መልካቸውን የሚጥሉት እዛ አካባቢ ነው ወደ ኢትዮጵያ ጭነው ያመጣሉ የሌላ ሀገርም ሸቀጥ በኪራይ ጭነው ይመጣሉ በአብዛኛው ወደ ኢትዮጵያ ወይም ወደ ኤርትራ ወይም ወደ ጅቡቲ ወደቦች ሶማሌ ወደቦችም ጭምር ሊመጡ ይችላሉ እንደዛ ከሆነ የነዚህን አካባቢዎች ወይም መርከቦች ጥበቃ እስካሁን እኮ የሌሎች ሀገሮች ድጋፍ የአሜሪካ የቻይና የእንደዚህ አይነት ሴኩሪቲ ስምሪት ነው ሰፍ ያረጋቸው ወይም ደህንነታቸው እንዲጠበቁ ያረጋቸው ግን እስከ ነው በሰው ትካሻ የሚኖረው ስለዚህ በራስህ ባህር ኃይል በራስ አደረጃጀት በራሴ የጦር ኃይል የምትቆጣጠረው አይነት የደህንነት አካባቢ መኖር መቻል አለበት ይህን ሌላኛው ጥቅም ነው ሌላኛው የባህር በር መኖር ጥቅም በባህር ውስጥ ያለ ሀብት የመጠቀም እድል ይኖራል ባህር ውስጥ ብዙ ሀብት አላል አሳን ጨምሮ ሌሎች ማድናት ይኖራሉ ከዛም አልፎ ወደ ትልቁ ውቅያኖስ ወይም ባህሩ ሰፊም ከሆነ እስከ ድረስ ያለው ተሪተሪ የአንተ አካል እንደሆነ ተደርጎ ይቆጠራል ስለ ኢኮኖሚክ ዞን የሚሉት አለ እዛ ኢኮኖሚክ ዞን ድረስ ሂደህ የመጠቀም መብት ይኖርሃል የባህር በር ከሌለህ ከባህር ከራቅህ ግን ሁሉም ነገር ዝግጥክት ነው የሚልበህ ሰው በሌሎች መልካም ፍቃድ ላይ ነው የምትኖረው ማለት ወይ ግንኙነት የሚኖር ወደ ውጭ ሸቀጥ ለመላክ ሸቀጥ ለማንጣት ከዛ አልፎ መሳሪያ ለማንጣት መሳሪያ ለመስጠትም ሊሆን ይችላል ተምርትኮ ትችላል አሁን የመከላከያ ኢንዱስትሪዎች በጣም ከተነከሩ መሳሪያ ምርተው ሊሸጡ ይችላሉ እንደ ሌሎች ሀገሮች ሰሱን ለመሸጥ መውጫ ያስፈልጋል እና ሀገር ካልፈቀደ ታወጣችልም ማለት ነው እና እንዲህ አይነት በጣም ሰፋ ያሉ ጠቀሜታዎች እና ትርጉሞች አሉት እንዲ ዝም ብሎ ተራዩ ወደ አንዳንዶቹ በጣም ያስቃን ባለፉታ ሰላሳ ዓመታት ጅቡቲን በተከራይተን የተጠቀምን ምን ጎደለብን ኢኮኖሚ አድጓል ነበር ኢትዮጵያ ይላሉ አዎ በኪራይ መጠቀም ይቻላል አዎ በኪራይም በተወሰነ ማድረግ ይቻላል ይሄ በተግባር ታይቷል ስዊዘርላንድ የላትም ወደብ ግን ኢኮኖሚያው አድጓል አብዛኛው የስዊዘርላንድ ኢኮኖሚ ያደገው ግን በሰርቪስ ነው እዛው አገር ውስጥ በሚሰሩ ስራ ነው በሸቀጥ ማስገባት ማስወጣት አይደለም አንድ ሁለተኛ የተከራይተ ከምትጠቀመውና የራስ ወደብ ሆኖ ወይም በአንጻራዊነት ረዘም ያለ ጊዜ በሚወስድ ስምምነት የምትይዘው ከሆነ ይለያያል በየቀኑ ወይም በየወሩ የምትከፍለው ኪራይና ለአመታት ረዘም ያለ ለ ዓመት ለመ ዓመት ኮንሴሽን ተወስዶ ወይም የሊዝ ስምምነት ተወስዶ የራስ እንደ ራስ ትቆጣጠረዋለህ አይ ይሄ በየቀና በየወር የምትከፍለው አስተዳደሩም ምኑም ምኑም የዚ ሀገር ነው ባለቤቱ ነው የሚሆነው በሊዝ ከሆነ ወይ በኮንሴሽን የሚሉት ረዘም ላለ ጊዜ የምትከራየው ከሆነ ግን ሁሉም ነገር አንተ የምታለመው አንተነ የምታስተዳድረው አንተነ የዛ አከራዊ ሀገር ጣልቃ ግብነት አይኑረ ስሙን ነው የሚይዘው የኔ ነው አይነት የባለቤትነት ስም ካልሆነ በስተቀር የዕለት ከዕለት እንቅስቃሴ ውስጥ ጣልቅ አይገባም ይሄ ልዩነቱ በዛ መልክ መታየት አለበት እዚህም ኪራይ ነው እዛም ኪራይ ነው ብሎ አንዳንዶቹ በጣም የወረደ ማብራሪያ ሲሰጡት ትሰማለ አይደለም ስሙ ኪራይ ሊባል ይችላል ሊዝ ሊባል ይችላል ግን ያን ወደብ የምትቆጣጠረው የምትመራው የምታስተዳድረው ማነው ነው ነው የጅቡቲን ወደብ አሁን ኢትዮጵያ በአስተዳደሩ እኩል እንትን የላት የደህንነቱን ጉዳይ ኢትዮጵያ ምንም ሚና የላት የጅቡቲ እና የጅቡቲ መንግስት ነው እንዴት ብሎ ነው ግንኙነት የሚኖረው የገንዘቡን መጠን ተመሳሳይ የሆነን ማለት አለ ያኛውም በረዥም ጊዜ የምትከፍለው ነው ሌሎች አማራጮችም አሁን አሉ ለምሳሌ አትራፊክ ሆኑ የንግድ ድርጅቶች ወይም የቢዝነስ ተቋማት ሸር ወይም ድርሻ በመስጠት ሚካካስ ሊሆን ይችላል አንዳንድ በጣም አስቂ እንትንታን ሲሰጡ የሰማሁት በጣም የሚገርመው ነገር አሁን የኢትዮጵያ አየር መንገድ ለምሳሌ የሶማሌ ላንድ ድርሻ ቢሰጠው ሊከስር ይችላል ብሎ ሲከራከር ሰማለ ምን አይነት ነው እንዴት ብሎ ነው የሚከስረው የተወሰነ ፐርሰንት ድርሻ የሶማሌ ላንድ አለበት ተባለ እንጂ የኢትዮጵያ አየር መንገድ አስተዳደሩ እስካሁን የነበረው ስራና የቢዝነስ ፕላኑ በዛው ነው የሚቀጥለው ከዛ አልፎ የናይጄሪያን አየር መንገድ 49 በመቶ ኢትዮጵያ አየር መንገድ አልገዛም እንዴ 51 በመቶ ነው ናይጄሪያ ድርሻ የሚኖረው ሰው ከራሱ አልፎ የሌሎች ሀገሮችን አየር መንገድ እያስተዳደረ ያለ ተቋም እንዴት ብሎ ነው የሶማሌላንድ ይሄን ያህል ድርሻ ለምሳሌ አስር በመቶ ሊሆን ይችላል ወይም 20 በመቶ ሊሆን ይችላል ድርሻ አይደል ሰው አጠቃላይ አስተዳደሩን ባለቤትነቱን እኮ የኢትዮጵያ አየር መንገድ ነው የኢትዮጵያ መንግስት ነው ይዞት የሚቀጥለው ስለ ኪሳራ ምን ግንኙነት ያለ አይገናኝም የቢዝነስ ፕላኑ ነው የሚወስነው ስለመክሰር አለመክሰሩ ስለማትረፍ አለማትረፉ እንጂ ድርሻው ጋር አያያዝም አንድ ሁለተኛ የቦርድ ሰዎችም የሚገቡ ከሆነ ከሚኖሩት የቦርድ አባላት ውስጥ አንድ ወይ ሁለት ሊገባ ይችላል የማ እንደ ድርሻው እሱ የሚኖረው ተጽዕኖ ምን ያህል ነው አጠቃላይ አንደኛ አዋጭነት ላይ ነው የሚመሰረተው ይሄ ፖለቲካ ጉዳይ አይደለም ድርሻን እንዴት ያተርፈኛን ነው የሱማሌላንዱ ሰዎች በድርሻ ሲስማሙ ትርፍ እናገኝበታለን ብለው ነው አይደል እንጂ ዝም ብሎ ለመክሰር አይደለም ያን ያህል ሞኝነት ፉሊሽነት ነው አንዳንዱ በጣም እንግዲህ ተማር ነው የሚለው አንዳንዶቹ እ ፕሮፌሰርነት ማድረግ አለን የሚሉ ሰዎች ዶክተርነት የሚሉ ሰዎች ከዛም ያነሰ ቢሆን ተማር ነው ብለው የተሻለ ኤክስፖር ያላቸው እንደም አንዳንዶቹ ውጭ የሚኖሩ እና እንዴት አድርገው ትንታኔ ሲሰጡ ወይም በዛ መልክ ተቃውሞ ሊያቀርቡ ሲሞክሩ እታዘባለሁ እና አንዳንዴ እስከዚህ ድረስ መውረድ አለብን ብያላምንም ያ ማለት ግን ስጋቶች የሉም ማለት አለም ኢትዮጵያ መንግስትም ትንሽ ቸኩሎ የሚወስዳቸው እርምጃዎች ትክክል ናቸው እያልኩ አደለም የስምምነቱን ሂደት እንዲህ ለማስጮፍ ጥረት ማድረጉ ትክክል ነው ብዬ አላስብም ነገሮች በጥንቃቄ መታየት መቻል አለባቸው የሚሰሩ ስራዎች ሁሉም የግድ በአንድ ወደ ሚዲያ መቅረብ አለባቸው የሚል ነገር መታየት አለበት ይሄ መግባቢያ ሰነር ነው ቋሚ ስምምነት አይደለም ወደ ቋሚ ስምምነት እስኪያድግ ድረስ ወደዛ እስኪቀየር ድረስ እንደውም ብዙ ለሚዲያ ቦታ መስጠት ተገቢ ነው ብያ ላስብ ምክንያቱም ለምን መሰለ ይሄ መግባቢያ ሰነድ ነው እንጂ የሚያስገድድ ነገር የለው እና በቀጣይ ለምሳሌ ወደ ቋሚ ስምምነት ሲመጣ ጩኸቱን ይሄ የሚታየውን ነገር አዝማሚያ ምናምን አይቶ የሱማሌላንድ አይ በቃ ትቸዋለሁ ይልስ የሚያስገድደው ነገር የለም ህዝቡን መጠየቅ ነበረበት የሚሉ እሱ እሱ በጣም የማይሰራ ነው መንግስት በየለት ከለት ግንኙነት ከሀገሮች ጋር የሚኖረውን ግንኙነት የሚያደርገውን ስምምነት እንዴት ብሎ ነው ወደ ህዝብ የሚያወርደው የሶማሌላንድ ጋር እንደዚህ ልስማ ንት ላረግ ነውእና የኢትዮጵያ ህዝብ እንትላለ ማለት አለበት አይደለም ወደ ህዝብ ለማውረድ ለፓርላማ እንኳ ገና የሚቀርብ አደለም እንግዲህ የህዝብ ተወካይ የሚባለው ፓርላማው ነው አይደለም የህዝብ ተወካዮች ምክር ቤት ነው ለሱ ለመድረስ እንኳ ገና አልበሰለም ነው እኮያል ነው ያለ ነው ገና ይሄ የመግባቢያ ሰነድ ነው የመግባቢያ ሰነድ ደግሞ አስፈጻሚ አካል መፈረም ይችላል አይደለም የመግባቢያ ሰነድ ቋሚ ስምምነት ወይም ትሪቲ የሚባለው እንኳ መጀመሪያ የሚፈርመው አስፈጻሚ ነው ከዛ በኋላ ነው ለፓርላማ የሚቀርበው ፓርላማው አይቶ መርምረው ያጸድገዋል ይሄ ግን ገና መግባቢያ ሰነድ ወደ ትሪቲነት ወደ ቋሚ ስምምነት ሰነድነት አላደገም ሰው ገና ባላደገ ገና በእንትን ላይ በሂደት ላይ ያለን ንግግርና ስምምነት ምናልባትም መሀል ላይ ሊቀር ይችላል የኢትዮጵያ መንግስትም ሊተወው ይችላል አስገዳጅ ነገር የለውም የሶማሌላንድ መንግስትም ይሄ ሁኔታ በዚህ መልክ ቀጠለች ችግር ይፈጥርብኛል ስለዚህ ትቸዋለሁ ሊል ይችላል እስከዚህ ድረስ ክፍት የሆነን ነገር አስቀድሞ ዝም ብሎ ዛም በዚህም ብሎ ማስጮህ ተገቢ ነው ብዬ አላስብም የመንግስት ደጋፊዎች ወይም የብልጽግና ፓርቲ ደጋፊና አክቲቪስቶችም ወይም የሚዲያ ሰዎችም ነገሩን በጥንቃቄ ቢያዩ ጥሩ ነው ብዬ አስባለሁ በዚህ አጋጣሚ መክረው ነገር ምንድነው የማይነጻጸር ነገር የለብንም ለምሳሌ አባይ ግድብ ጋር ተያይዞ የነበረው ጫና ከአባይ ግድብ ጋር ተያይዞ የነበረው ትግል ፍጥጫ እና አሁን ከሶማሌላንድ ጋር ተያይዞ የሚመጣው የተለያዩ ናቸው ያኛው የውስጥ ጉዳይ ነው የግብፅ ጥቅም ጉዳይ ነው ስለዚህ ግብፅ በቻለችው የቻለችውን ያክል ዲፕሎማሲያዊ ጫና ለማድረግ ትሞክራለች ይሄኛው የለዋላዊነት ጥያቄ ነው ምንም እንኳ የደከመ እዚህ ግባ የሚባል ጠንካሬ የሌለው መንግስትም ቢሆነ የሶማሌ መንግስት በህጋዊ መንገድ የተለያዩ አይደሉ ምንም እንኳን የማይቆጣጠራትም ቢሆን ሶማሌላንድን ሶማሌላንድ ራሷን እያስተዳደረች ያለች በተግባር እሱን እያሳየች ያለች ሀገር ወይም ግዛት ብትሆንም በህጋዊ መንገድ የሶማሌ ፌዴራል መንግስት እውቅና አልሰጣትም ወይም በህጋዊ መንገድ አልተለያዩ ስለዚህ ስቲል ዝም ብሎ በህግ ቋንቋ ይኸው ስታየው የለዋላዊ ግዛቴ አካል ነች ቢል ትክክል ነው በዚህ ምክንያት የሶማሌ ፌዴራል መንግስት ጉዳዩን ቢያስጨኸው ለዋላዊነቴ ሊደፈር ነው ኢትዮጵያ ውቅና የምትሰጥ ከሆነ ከሶማሌላንድ ጋር በዚህ መልክ ግንኙነትዋ ከቀጠለ ጭራሽ ሶማሌላንድ ወደ አጠቃላይ ሶማሌ መንግስት የመምጣት ድሯ እየጠበበ ሄዳል ሰ እንደ ሀገር ራሷን ታስባለች ሌላ ሀገርም ተከትሎ እውቅና ሊሰጣት ይችላል ሱ ከቁጥጥር ወጣች ጭራሽ የሚል ስጋት ያድርበትና ተቃውሞውን ቢያጠናክር ከሌሎች ሀገራት ጋር ግንኙነት ቢያደርግ ና ምንም ንትን የሚያስገርም አይደለም ስለዚህ የማይገናኙ ነገሮች አንዳንዶቹ ኤርትራን እውቅና የሰጡ ሀገራት አሁን ምንድነው ኢትዮጵያ ሶማሌላንድን ንድነው እውቅና ስትል የሚጮሁት ብለው አስቂኝ የሆነ ድራማ ሲሰሩ ኤርትራ እኮ ሀገር የሆነችው የኢትዮጵያ መንግስት እውቅና ሰጥዋት ነው የኢትዮጵያ መንግስት ፈቅዶላት ነው ከመጀመሪያው ነው ስለዚህ የኢትዮጵያ መንግስት የፈቀድላትን ሀገር ሌላው ነው እውቅና የማይሰጠው ባለቤትነ የሚል የነበረው የምትገነጠልበት ዋናው አገር እየፈቀደላት እንዴት ብሎ ነው ሌላው የሚቃወመው ወይም ሌላው እውቅና ላለመስጠት የሚዘገየው ምን ምክንያት አለው? እውቅና ላለመስጠት የምትዘገየው እኮ ነገሮችን የምታጤ ነው የሚገነጠልበት ትልቁ ሀገር ዋናው ሀገር ምንድነው ስሜቱ ምንድነው ሀሳቡ የሚፈቅድ አይነት ነው ወይስ ጠንከር ብሎ የሚይዝ ነው ብለ ለማ ለማጥናት ነው ያነ አላስፈለገውም የኤርትራ መንግስት ጥናትም አላስፈለገ መለስ ዜናዊ ወዳሁ ነው የጻፈላቸው ስለዚህ ዩኤንም የአፍሪካ ህብረትም ሌሎች ሀገራትም ኤርትራን ፈጥነው እውቅና ሰጡ ማለት አይቻለም ቀስ ብለው ነው የሰጡት የኢትዮጵያ መንግስት እውቅና ከሰጠ በኋላ ነው በዛ መልክ ነው መታየት ያለበት እና አንዳንዴ የማይነፃፀር ነገር እያነጻጸር ደጋፊ ስለሆነ ብቻ ያልተገባ ድጋፍም መንግስትን ይጎዳዋን እንጂ የጠቅመው አይመስለኝም ሁለተኛው ደግሞ ተቃዋሚ ስለሆኑ ብቻ ወይም ይህን ሂደት ለመቃወም የሚሰሩ ሚዲያዎች መሁራን ተንታኞች ደግሞ በጨፍን ዝም ለው መቃወም ያለባቸው አይመስለኛል እሺ ዶክተር ምናልባት አዳዲስ ጉዳዮችን በዚህ ጉዳይ ላይ ምናልባት ይነሳሉ አስባለሁ ነው በቅርብ እንከታተልና እናቀርባቸዋለን ያው እኛም ሰላሙን ሀገሪቷም የሁለቱም ሀገሮች ሰላም እንዲሆኑ ቀጠናውም ሰላም እንዲሆን ነው የምንመኘው ከዚህ አንጻር እኛም ፕሮግራሙን የምንሰራውም እኛ መድረክም ያንን ነው አቋማችን እሱ ነው እና እዚህ ጥሪ ያደርገንለት እዚ አብረውን ስለቆዩ ችግ አድርጌ አመሰግናለሁ በቀጣይ ጊዜዎች ደግሞ ሌሎች ሀሳቦችን እናነሳን ዶክተር እውነት ነው ውድ ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስላል ከዶክተር ሲሳይ መንግስቴ የአዲስ ዩኒቨርሲቲ መምህር እና እንዲሁም ደግሞ የህግ ባለሙያ ጋር ያደረግነው መልካም ቆይታ እንዳደረግን ተስፋ አረጋለሁ እናንተም ይህንን ሀሳብና እንዲሁም ደግሞ ላልደረሳቸው ሰዎች እንድታደርሱ ከወዲሁ እየጋበዝኩኝ የዛሬውን በዚያ በቃን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን በቀጣይ ሳምንት እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ